ኢቲቪ ዜና በሰሜኑ ጦርነት በከባድ መሳሪያ ጥቃት ውጫሌ ላይ አራት ቤተሰቦቻቸውን ባንድ ቀን ያጡ ቤተሰቦችን ከአንድ አመት በፊት ማነጋገሩ የሚታወስ ነው። የዚህ ቤተሰብ አባል የሆነው ወጣት ታከለ ፋንታዬ የጦርነቱን አስከፊነት ለማሳየት ከኛ ቤተሰብ የተሻለ ማስረጃ የለም ይላል። ያ ቤተሰብ ላይ የደረሰው አደጋ በጣም ከባድ ነው። አራት ቤተሰብ ነው አንድ ጊዜ የሞተው። አራት ቤተሰብ ሲሞት ግን ወደ 10 ምናምን ቤተሰብ ነው የተበተነው። ተበትኖ ያለው ማለት ነው። ወጣቱ የሰሜኑን ጦርነት እልባት ለመስጠት በፕሪቶሪያ የተደረሰው የሰላም ስምምነት በተለይም በጦርነቱ በቅርብ ርቀት ለሚገኙ ቤተሰቦቹና ለሌሎችም የአካባቢው ነዋሪዎች ስምምነቱ ሰላምን እንደሚያመጣ እምነት አለው። ከሌላው ነገር ተይው በቃ አዝመራው ኑሮት አዝመራውን ሰብስቦ መብላት ቤቱ ሁሉ ኑሮት ቤት ወፍጮ አስፈጭቶ ወይም ፈጭቶ መብላት ያልቻለ ቤተሰብ ነበረ። ግን አሁን ይሄ ነገር ከተደረሰ በኋላ ሰው ወደ ራሱ ተመልሶ የራሱን ህይወት እየቀጠለ ነው ያለው እና ወደዛ ስቴጅ ራሱን በራሱ የሚያስተዳድር ነው እንጂ መርዳት የምትችል ቤተሰብ ሰው አይደለም ያለው እና ይህ ሰላም ስምምነቱ ትልቅ ነገር ነው። የሰላም ስምምነቱ ተግባራዊ እንዲሆንና የአካባቢው መስተጋብር እንደገና ወደነበረበት እንዲመለስ ደግሞ ተጎጂዎችን በማቋቋምና የፈረሱ መሰረተ ልማቶችን በመገንባት በኩል መንግስት ትልቅ የቤት ስራ እንደሚጠብቀው ወጣት ታከለ ይናገራል። አራት ቤተሰቦችን በአንድ ቀን በሞት ማጣት የሀዘኑ ጥልቀት በቃል ባይገለጽም በዚህ ቤተሰብ ላይ የደረሰው ሀዘን በሌሎች እንዳይደርስ ከጥላቻ ይልቅ ፍቅር ከቂም በቀል ይልቅ ይቅርታ የተሻለ አማራጭ እንደሆነም ወጣት ታከለ ይናገራል። ቂም ያዝን እርሾ ያዝን እንደኛ ምንም የሚጠቅም ነገር የለም። ምንም የምናገኘው ነገር የለም። በሆነ ሰው ላይ ቂም ይዘን ከዛ ሰው ምንም እናገኘው። በፍቅር ግን ከጥላታችን ብዙ ነገር እናገኛለን በፍቅር። ስለዚህ ጥላቻ ለማንም አይጠቅም። አየ ነው እዛም ይሁን በዛም ለማንም አይጠቅምም እና በይቅርታና በፍቅር ያው ማህበረሰብ ጋራም በማንኛውም እንደ አገራችን ህዝብ ይቅርታና ምህረትን መልመድ መቻል አለበት ነው መላመድ መቻል አለበት። ይህንን እንደ ታሪክ ለራሱ ይዘን ብንሄድ ጥሩ ነው። ይቅርታ የሚለውን ነገር ደግሞ ይቅር ስንል ከልባችን መሆን መቻል አለበት። ወጣቱ በጦርነት ጉዳት የደረሰባቸውን አካባቢዎች በዘላቂነት ማቋቋም ከተቻለ ማህበራዊ መስተጋብሩን ለመመለስና ሰላም የሰፈነባት ኢትዮጵያን ለማየት ብዙ ጊዜ የሚወስድ አይደለም ብሎ ያምናል።